سلام سلام ودي بيتا سواتشي ديت ناتشو هلو نيك زيابير مسكن سلام اتشو زابي يلا تشوبات ديت ناتشو هلا نيك زيابير مسكن يو بلغو بلغو تشافي هلا تشل تشلون دزام ربات هالمالتنا وتوبال انا ديت ناتشو دانا ناتشو هاي زاري اند جيجت امي نجر ناسا زنن نجر لنجراتشو نو مالتنا ودي بيتا سواتشي أنا زهنيا سفر غربيت ناو يعني كل قرب سايوان راك على تنش ناو سو منامن سيس دم دم نامن يسمال أنا عندي تاتي نارا باغر هدا نورا متا بالت دارنات أنا أغارا باغر نورا متا كبالو غا عرفا ليش مالتنا كبالو غا عرفا بيتسب غا طولو لديشي مالتنا بمتا بمسكانوا هيوتو አልፈዋል ማለት ነው ቤተሰብ ጋር ሳትገናኝ እሱ የሆነበት ምክንያት ምንድነው እንደመጣች ባለቤቷ ጋር ባለቤቷ ተቀበላት ባለቤቷ ጋር ረፈች ቤቷ ጋር ቤቷ ራስዋ ቤት ሰራች ቤት አረፈች ማለት ነው ቤተሰብ መንጣቷን አልሰማም አልደወለች እና አምስት ቀን ምናምን ያው እንግዲያ ምናምን سلامي مات أباد ميستو ماتو أمنا من سيبال يوم غدا سلامي مات أباد تولو بيت سب قارديج يكو يجوم مسكام بجانو كامات أج مالتنا أنا دينغت تامم مالي دينغت تامم هوسبيتال تيري عليه هوسبيتال جا ثمو ثالي مالتنا أنا ليو سب سب بيت سب وجوه سد ولا ما أنت أتون على سامم ليجا توم تامو ثالي كنا بلاو تينا غراشو ماتو ሬሳዋን አስክሬኗን በወሰዱ ማለት ነው እና በጣም ያሳዝናል ቶሎ ብሎም ቤተሰብ ጋር ዓለም ሄድ እንደዚህ ጉዳት አለው ማለት ነው ደሞም መጣን እንኳን ብሎ መደወልም ጥቅም አለው ማለት ነው ለቤተሰብ ቶሎ እንኳን ቤተሰብ ጋር ባንሄድም መጣሁኝ ብሎ መደወሉ ምንም የሚከፋ ነገር ያለው ነው ብዬ አላስብም እርግጥ ነው እኔ እንደመጣሁ ሆነ ባለቤቴ ጋር ነው ባለቤቴ ነው ተቀበለ ባለቤቴ ነው ጋር ነው ያረፍኩትኝ እና ግን ከዛ ስመጣ ስነሳስ ጀምሬ ነው የነገርኳቸው አዲስ አበባ ስደርስ ሁሉ ነው የነገርኳቸው ገና ሀም ብዬ ሁለት ወር ሶስት ወር ትቀረኝ ነው የነገርኳቸው ለማጣ ነው ብዬ ማለት ነው ግን አልሄድኩኝም ቶሎ ክረምትም ስለነበረ አዲስ አበባ ሞር ቆየሁ ቀይ ስላልመጣልኝ ማለት ነው ሰኔ 5 ገባ አዲስ አበባ የመጣሁትኝ ዝህ ሐምሌ ሰኔ 29 ቀን ነው ዝህ የገባሁት ማለት ነው ከዛ መጥቼ ራስ ቶሎ አልሄድኩኝም ሁሉ ነገር አልተመቻቸምና አልሄድኩኝም እስ ባለቤቴም ትምህርት ሊሄድ ነበር ክረምት ላይ አልሄድኩኝም ቤት ጠባቂ ሆንኩኝ ቤት ጠባቂ ሳይሆን የዛን ጊዜ ቤቱ ልሾ ይደረግ ነበርና ውሃ የሚያጠጣው የለም ውሃ የሚያጠጡን የሚከታተል የለም ነበርና እኔ ቀረሁ ማለት ነው እና እሷም እንደዛ አይነት ነው ባት ይሁን ምን ይሁን ያው በአምስት ቀን ቅጽበት አልሄደችም እና ቤተሰብ ጋር በድንገት በሽታ ህይወቷ አልፎ ቤተሰብ ድንገት ሞታለች ብሎ ተደውሎላቸው ታገር መግባቷን ራሱ አልሰሙም እና እንደዚህ አይነት ገጠመኝ ትራንትና ጧት ሲለቀስ ነበር ምንድነው ሲባል እንደዚህ ሆነ ሞታ ቤተሰቦቹ አልሰሙ ገና ሁን ተደውሎላቸው ልጃቹ ሞታለች ተባሉ እና በልጆቻ ልጆቻቸውን መተው አስክሬኗን ወሰዱ ተባሉ እና በጣም ነው ያዘንኩትኝ የምር ነው መላችሁ በሷም አልፈርድም ግን ትንሽ እንትን ያልኩትኝ መንጣቷ አንድ ቤተሰብ አለመናገር አንድ ጊዜ በቶሎ እንኳን ቤተሰብ ጋር ባንሄድ ምናል በችግር የለውም ብንነግራቸው መጣን ብለን ምን ችግር አለው እኔ ሆነ ቤተሰብ ማንንም መጥቶ ያን ያክል በጣም ገጠር ምሩቅም ስለሆነ ለመቀበልም አይመቻቸውም እኔ ባለቤቴም እያለ እነሱ ምን ብለው ይቀበሉኛልና ባለቤቴን የተቀበለኝ ባለቤቴ ጋር ነው ያረፍኩትኝ እሷም እንደዛ አርጋ ብታፍ ችግር የለውም ግን አልተናገረችም መንጣቷ መልካም ነገርም እንዳለ ከኋላ መጥፎም ነገር እንዳለ አስበን ስንመጣ ለቤተሰቦቻችን ማጣን ብለን ብንነግራቸው
በጣም መልካም ነው ብዬ አስባለሁ። አሁን ትራንትና ልጅቷ ቤተሰቦ የተደውሎባቸው ልጃችሁ ሞታል እንደዚህ ሲባሉ መሽመጣ የት ነው ያለች አስክሬኗ ንውሰዱ ምናምን ትባል የት ነው ያለች መሽመጣ መታል ላይ አገር ቤት ናት። በድንገት በሽታ ነው በነገራችን ላይ የሞተችው ማለት ነው። ማታ ታመመኝ ጠዋት ነው ማታውን ውደው ሆስፒታል ይዘዋትኝ ሄዱ። ከዛ ወደው ታማ ወደው ሞተች ማለት ነው። ያ ሁሉ ሲሆን ቤተሰብ አልሰማ መጨረሻው ላይ ነው የሰማው እና መጨረሻ ላይ ነው አስክሬኗን የወሰደው ላችኋለሁ። ውድ ቤተሰቦቼ እናንተም ለቤተሰብ እንኳን እንድቀበላችሁ ባፈልጉም መደወል ያስፈልጋል ብዬ አስባለሁ። ከዛ ስትነሱ መደወል እንኳን ያስፈልጋል ብዬ አስባለሁ። የኔ እናት የዛን ጊዜ ስመጣ 10 ጊዜ ትደውላለች። ትደውል መታለች፣ ያው መታለች፣ ያው አዛ አዲስ አበባ ሁኜ ነው አልቀያል መጣ ብሎ ነው መጥቻለሁ፣ ደህና ደርሻለሁ በሏት ለእናቴ ብዬ ስነግራቸው እናቴ ምንድን ነው ያለችው? ተዋት እንግዲህ ታየሩ ተወረደች አለች እያሉ እንዲያውም ሲያስቁኝ ነበር ማለት ነው። እና ስንገባ ወደ ሀገራችን ተቀባዩም ሌላ ቢሆን ለቤተሰብ መናገር ምንም ችግር ያመጣል ብዬ የማስበው ነገር የለም። እና እሷም እንደዚህ እግዚአብሔር በአምስት ቀን ህይወቷ አለፈ ማለት ነው። እግዚአብሔር ነፍሷ ለጀነት ይበለው። በጣም ከባድ ነው። እና ውድ ቤተሰቦቼ ከእንደዚህ አይነት እግዚአብሔር ይጠብቃችሁ። ስንመጣም ለቤተሰብ መናገራችንን አንዘንጋ ማለት ነው። ምን ችግር አለው? እነሱ ባይቀበሉን መጣም ብንላቸው ምን ችግር አለው? ስንንቀሳቀስ ያለንበት ነው ሁኔታ ብንነግራቸው ምን ችግር አለው? ምንም ችግር የለውም። እና በጣም ነው ያዘንኩትኝ ማለት ነው። ትናንት ነው ዝናብ እየጣለ ነበረ ሲለቀስ የነበረው ምንድነው ሲባል እንደዚህ ነው ተባለ። እና ሁላችሁም በዚህ ጉዳይ ተጠንቀቁ ማለት ነው። እግዚአብሔር ቅጽበት ይኸው ድንገት በአምስት ቀን ሳ እንግዲህ እንደዚህ ሆናለሁ ብላ ላሰበ ከርሜን አሁን ብያችኋለሁ። በወር በሁለት ወር የተመጣው በሁለት ወር እኔ ሄድኩትኝ። ሰኔ መጣው ሰኔ መጥቼ አንድ ወር አዲስ አበባ ከረምኩ። ከዛ መጥቼ ክረምተው የቡሄ አካባቢ ነው የሄድኩት። ወር ሁለት ወር ሊሆን ሲል ማለት ነው። በዚህ እንግዲህ እኔ ሰላም ነው የማስበው። ይሄን ያክል ነገር ይመጣል ብዬ አላስብም። እሷም እንደዛ አስበው ሊሆን ይችላል። እና ጥንቃቄ አድርጉ ማለት ነው። ቢያንስ መደወል፣ ከዛ ስትነሱ መደወል ማለት ነው። አሁን ለምሳሌ እኔ የሆነ ነገር ቢሆን ደውያለሁ፣ ሀገር እንደገባው ነግሬያቸዋለሁ። ታዲስ አበባ ሙቀቶ እዚህ ያለሁበት ቦታ መቅደላ ጊምባ የሚባለው ሀገር እንደገባው ነግሬያቸዋለሁ። ይሄን ሁሉ ተናግሬያለሁ። እና የምትንቀሳቀሱበትን ምን ችግር አለው ብትናገሩ ማለት ነው። ቤተሰብ ቢሰማ ምን ችግር አለው? እና ውድ ቤተሰቦቼ ከእንደዚህ ያለ ነገር እግዚአብሔር ይጠብቃችሁ። እንደዚህ ያለ ገጠመኝ ትናንትና በጣም የሚያሳዝን አይቻለሁ፣ እዙ ሰፈሬ ማለት ነው። እግዚአብሔር ከክፉ ነገር ይጠብቃችሁ፣ ሰላም ለሀገራችሁ ያብቃችሁ፣ ሰላም ያርግልን ሀገራችንን። በጣም ነው ግን ሳሩ ደስ የሚለው የምር ጨፌ ሊሆን ከቲም ጤዘ ሊሆን ሞክሯል።